አያቶቹ ነው ምንድነው ያለህ ነገርኝ ማለቴ ባንተ በኩል ያገኘኛል ማለት ነው ስልኬን እንድጥለው ነግሮኝ አይ ራሱ ባካል ይመጣል እንደዛ ነው እና መች እንደሚያዘውረኝ የምታውቆ ነገር አለ ስለሱ የማውቀው ነገር የለም ግን አታስቢ ጠበቃው ሁሉንም ነገር ያስተካክለዋል እዚህ ደንነትሽ የተጠበቀ ነው ውጪ በሩ ጋር ሆኜ እኔም የምጠብቅ ይሆናል እሺ አመሰግናለሁ የደሚር ጉምሻ የቀድሞ ሚስት አስገራሚ በነበረው የሰርግ ስነ ስርዓት የጀመሩት ትዳራቸው በሚያስገርም ፍጥነት ካበቃ በኋላ አስደንጋጭ መግለጫቸውን ሰጥታለች። ደሚር ጉምሻይ ሁሉንም ሀብቶቹን በስርቆትና በግድያ ወንጀል እንዳገኘው ተናግራለች። ወይዘሮ ሉና ኦሞትሩኮግሉ ሁሉንም ነገር እንደሚያረጋግጥ ገልጻለች። አቃቤ ህግ ስራቸውን እንዲጀምሩ ጥሪ አቅርባለች። ሰላም ሃሊል እንዴት ነህ? አመሰግናለሁ። ቃል ከመስጠቷ በፊት ነው ያስቆምከት በደጋም ያድነኛል። በነገራችን ላይ ስማ አሜራል ስትነቃ ማያት ነኝ እሺ? የዶክተሩን ጉዳይ ነው ጨርሷል። አንተ ፖሊሶችን ጨርሰሽ ቀድመው ምንም ነገር እንዳያውቁ አድርግ። ወንድሜ የሉና ጉዳይ እንዴት ሆነ? እሺ ወንድም ያሁን ላይ ኦሞትሮ ኮግሉን ማስቆም አለብን ይሄ ነገር ይበቃል ያው ነገ ጧት አዲስ ህይወት መጀመር ፈልጋለሁ እሺ እዛ ጋር እጫው አለቃ ሁለት የዚህ ዞጎል ኢንፎርማንት አራት አድርገው እንዴት ናት? አሁን ጽኑ የህመም ክፍል ውስጥ ነች። እየጠበቅን ነው። ቶሎ ትድናለች ብዬ ተስፋ አደርጋለሁ። ፈጣሪ ማለት አረፈ። አመሰግናለሁ ግን አሁን እዚህ ባንቀመጥ ይሻላል። ምክንያቱም እናቴ ብቻዋን ናት። የሷ ነገር አሳስቦኛል። አታስቢ ጀሪ። በሩ ላይ ሁለት ፖሊሶች ተመድበዋል። ወደ እሷ መግቢያ አካባቢም ተጨማሪ ኃይሎች መድበያለሁ። ምንም ነገር አይፈጠርም። አረፍ በሉ። እናመሰግናለን ኮሚሽነር። ምንም አይደል ስራችን ነው። ቺናር እንዳልኩ መዝገቦቹን ይዤ መጥቻለሁ። ወይዘሮ ሜራል ውሃ ብቻ ነው የቀመሰችው። ናሙናዎቹን ወደ ላብራቶሪ ልከናቸዋል። ራሲት ኮምፒውተሩን አምጣውና እንመልከት። ግን እንደምታውቀው እነዚህ ምስሎች ከፖሊስ ጣቢያ ውጪ ማውጣት አይቻልም። ስለዚህ ለማንም ሰው አሳልፋችሁ እንዳትሰጡ። እሺ እሺ። አሁን ይሄ መጀመሪያ ወደ ፖሊስ ጣቢያ መጣሽበት ቀን እሺ? ተመልከች እዚህ ጋር መተላለፊያው ላይ ከወንድምሽ ጋር ተገናኝታችሁ ነበር። አዎ አስታውሳለሁ። እዛ ለቃለ መጠይቅ እንደተጠራ ነበር የነገረኝ። ጉቨን ለምንድን ነው የውሃ ኮዳው እንደዛ? ሲታይ በጣም የተጨነቀ ይመስል። እራሴት ወደፊት አሳልፈው እዚህ ጋር ምንም ነገር የለም። አሳልፈው። ቆይ አንዴ። ምንም ሳይቀምሰው ጠረጴዛ ላይ አስቀምጠው። ግን ማይል ተነሳው ስትል እሱም ቶሎ ብሎ ኮዳውን ከጠረጴዛው አነሳው። ጉቨን ኮዳው ውስጥ ያለው ነገር ምን እንደሆነ ያውቃል ማለት ነው። እማ ይመረዟት ነው? ያው እዚህ ምስል ላይ እንደሚታየው ከሆነ ጉቨን ይዞት የመጣውን የውሃ ኮዳ ይዞት ወጥቷል። ሻክራብ ከዚህ ጋር ምን ያገናኛል? ሻዛችሁ ነበር? ወይዘሮ ሜራል በጣም ተጨንቃ ነበር እና ሻይ ይሁን ውሃ ነገር አዘን ነበር።
እና የዚህ ሰውዬ ስም ማን ነው? እኔ ምንም ነገር አላውቅም ቺናር። ራሲት ስሙ ማን ነው? እኔ አላውቅም። ማለቴ ከሻይ አቅራቢዎች መሃል አንዱ ነኝ እኮ። እንዴት አታውቅም ራሲት? ማን ነው ይሄ ሰውዬ? እውነቴን ነው ኮሚሽነር፣ እኔ ምንም አላውቅም። እንዴት አላውቅም ማለት ምን ማለት ነው? እዩ እዩ፣ ተመሳሳይ ኩዳ ነው። ተመሳሳይ አስተሻሸግ ነው ያለው። ራሲት እስኪ ትንሽ ቀረብ አድርገው። አቅርበው እኛ ካፍቴሪያ ውስጥ እንደዚህ አይነቱ ውሃ ይቻላል አውቀ። ቆይ ይሄን እንዴት ማስተዋል ያቀ? ኮሚሽነር ጉልጄ ካራጉዜልኝ። ስማኝ፣ ዛሬ ማታ ተረኛ ሻይ አቅራቢ የነበረውን ሰውዬ ስም ፈልጌ ነበር። አዎ ጓደኛዬ፣ ሻይ አቅራቢውን ሰውዬ ፈልገዋለሁ፣ ንገረኝ። አዎ እሱ በትክክል። ለምን? ሚስቱ እርጉዝ ናት። እንደዛ ነው? የዚህን ሰውዬ ስም እና ማንነት የሚገልጽ መረጃ አሁኑ ላክልኝ። ተጠርጣሪ ነው። አዎ በትክክል፣ አፍጥ ነው። ሻይ አቅራቢ። አቁም ቺናር፣ ቆይ ተረጋጋ። ያለ ምንም አይነት ማስረጃ ማንንም ሰው መወንጀል አንችልም። ራሲት ተነስ፣ ተነስ፣ ይህን ሰውዬ እንፈልገው፣ ተነስ። ወይዘሮ ጄራን ምንም አትጨነቂ፣ ቃል ገባልሻለሁ፣ እናትሽ እንደ ራሴ እናት ነው የምጠብቃት። ቺናር አንተ መምጣት ከፈለክ ከኛ ጋር አብረን መምጣት ትችላለን። አይ ጄረንን ብቻዋን ልተዋት አልች። ቺናር አንተ ሂድ፣ እኔ ደህና ነኝ፣ አታስብ፣ ራሴን መጠበቅ ይችላል። አይዞን። አመሰግናለሁ ኮሚሽ፣ ስለጠየቅሽኝ አመሰግናለሁ። አለቃ በቃ ሾርባውን ተው። ጉቨን። ሄሎ ኒል። እናቴ ታማለች፣ ወደ ሆስፒታል ወስደዋታል። እህቴም እዛ ነበረች። በቃ ሁሉም ነገር ተበላሽቷል። አብደርሻለሁ። አንቺም አለሽበት፣ እህቴም እዚህ ውስጥ አለችበት። እህቴም አየን እንዴት ይዛ ልትመጣ ቻለች? ሁለታችሁም እዚህ ነገር ውስጥ እንዴት ልገቡ ቻላችሁ? ምንም ሊገባኝ አልቻለም። እባክሽ እርጅኝ ጉቨን። እኔ ቴክኖሎጂ ላይ ትንሽ እውቀት ስላለኝ ጄረን እንድረዳት ጠይቀኝ ነው። ልረዳት እንደሚገባና አንተንም ደስተኛ እንደሚያደርግ ነግረኝ ነው። ጉቨን ግን ደህና ነህ? ደህና መሆኔን አላውቅም። በጣም ብዙ ነገር ሳስብ ነው የነበረው። በጣም ብዙ ነገር ነው። በድጋሚ ራሴን ላጣ ያህል እየተሰማኝ ነው። አሁንማ በድጋሚ የማበድ እየመሰለኝ ነው። እንደዛ አትበል እባክህ። አሁንም በጣም አስቸጋሪ ጊዜ ላይ ስለሆንክ ነው። አባቴ ነገ ፍርድ ቤት ቀጠሯል። እኛ ቢሮ ውስጥ የነበረ ሰነድ የአቃቤ ሕግ እጅ ገብቷል። እዚህ ነገር ውስጥ ተጠያቂ የሚያደርጉት እኔን ነው። የካፕሪኮርን እቃ ማጓጓዣ መርከብ ዘገባዎች በሪል። እነዚህ ሰነዶች በጣም ወሳኝ ሰነዶች ናቸው። ዳሚር ጉምሻይን በህግ ሊያስጠይቁ የሚችሉ ሰነዶች በሙሉ እዚህ ውስጥ አሉ። ምናልባት በአሁኑ የመርም እስር ቤት ልገባ ይችላሉ። ምን ታስቢያለሽ? እውነት ህግ ለስራችን ፍትህ የሚሰጥ ይመስልሻል? አላውቅም። ምናልባት አሁን በደንብ ራሴን የማውቅበት ጊዜ ላይ ነው። ጥሩ ሰው ለመሆን
ምን አልባት ይሄንን ማደርግ ይሆናል ኒል? እባክሽ ነገ ወደ ፍርድ ቤት እንድትመጪ። አንቺ ካለሽ ብቸኝነት አይሰማኝም። አይ ጉቨን መምጣት አልችልም። ለምን? ለምን? ጉቨን አጠይቀኝ በቃ መምጣት አልችልም አልችልም። እሺ ውዲ አንቺ እንደፈለግሽ አልጠይቅሽ። ለማንኛውም ግን አመሰግናለሁ ስላለሽ እንደስተኛ ነው። በጣም ነው የማፈቅርሽ። የደሚር ጉምሻ የቀድሞ ሚስት አስገራሚ በነበረው የሰርግ ስነ ስርዓት የጀመሩት ትዳራቸው በሚያስገርም ፍጥነት ካበቃ በኋላ አስደንጋጭ መግለጫ ሰጥታለች። ደሚር ጉምሻ ሁሉንም አልተኛምልቆትና በግድያ ወንጀል እንዳገኘው ተናግራለች። ወንጀልና ኦሞቱ ኮብሎ ሁሉም ነገር እንደሚያረጋግጥ በሁለት የሚቀጣጠል ሰዓት ማልኩ ነው እንዴት ተኛ ጀምሩ ጥሪ አቀረባለች። እንደዚህ ሰዓት ውስጥ እንኳን አይደለም ለጄ ምንም ማሳስብ የሰዓት አደጋ መከላከያዎች ልካለ ታውቃለ? እርሜ ለሉና አሁን አይኔ ተገልጧል። ኦሙቶሮ ኮግሉ ምን ያህል ቅርብ ሆኖ ሲያጠቃኝ እንደነበር ማስተዋል ችያለሁ። ቺናር እንደዛ ነው ያለው። አባ የተፈጠረውን ነገር ግን ተረድተሃል? አቶ ቺናር በጣም ብዙ ነገር ነው የሚያውቁ። በጣም ብዙ ነገር። አሁን ምንድን ነው የምናደርገው? አታስብ እሺ እኔ እቀዳለሁ። ምን አይነት እቀዳለሁ? ነገርኩ እቀዳለኝ። እሺ ቺናር ሲመጣ ሁሉንም ነገር ነግራለሁ። ኡፍ አባይ ቺናርን ተወው በቃ። እ ምን እያደረገ ነው? ጥሩ ጠበቃ እንደሆነ ያህል ያስመስላል። ችግር ሲፈጠር የፍትህ አምላክ ይመስል ቀውጥ ያደርጋል። አውነት ለመናገር ትንሽ ስራ ብቻ ነው መስራት የሚችል። ስለዚህ እሱን ተወውና ከሌቦ ጋር ይስራ። ካንተ ጋር ችግራችን እንዴት እንደተወጣነው ተመልከት። አባትና ልጅ ሆነ አንድ ላይ ነን። እንም ትላል ቆይ ታብቀሽ መቻኮል ይለብ ባንድ ድንጋይ ሁለት ወፍ ነው። እኔን አታምነኝ ማለት ነው? ኦሞቱ የሮኮጉ ያለ መረጃ እንደሚያመለክተው ከደሚር ጉምሻይ ጋር ፍቺ ለመፈጸም ሂደት ላይ ያለችው ወይዘሮ ሉና በአንድ ምሽት ተሰውራለች። ደሚር ጉምሻይም ከድርጅቱ ሆኖ በሰጠው ጋዜጣዊ መግለጫ ወይዘሮ ሉና የጉምሻይን ቤት ሰብስም ለማበላሸት የተላከች ሰው ናት የምትለው ነገር በሙሉ ውሸት ነው። ከዚህ በፊት እንዳልኩት በቤተሰቤ ላይ ያነጣጠረ ስም የማጥፋት ስራ እየተሰራ እንደሆነና ይህም በአሁኑ ክስተት ማረጋገጥ ችለናል ሲሉ ተደምጠዋል። ስልክህን ልትሰጠኝ ትችላለህ? የሆነ ሰው ማግኘት ፈልጌ ነበር። ይቅርታ አልችልም። እመቤት ጠበቀው ለኔ ስልክ እንዲይዝ አልፈቀደልኝ። ግን ለማን መደወል እንደፈለግሽ ንገሪኝና እኔ አሳውቃቸዋለሁ። አቶ ችቴን የደሚር ሹፌር ለሱ ነው የሚሰራው። ምን ሆነሻል እመቤት? በጭራሽ አይሆንም። ደሚር በየቦታው እየፈለግሽ ነው ያለው። ፖሊሶችም እንደዛው። ለሱ የሚሰራን ሰው በጭራሽ ልታምኚ አይገባም። ግን ከሱ ጋር ቅርበት አለኝ። ታውቂያለሽ፣ አቶ ደሚር አንቺን ለማግኘት ብዙ ወንበዴዎችን ቀጥሯል። የራሱ ለሆነ ሰው ደግሞ ምን ያህል ሊከፍል እንደሚችል አስቢ። እንደኔ ግን ሀገር ለቀሽ እስክትወጪ ድረስ ለአቶ ቺቲን ባትደውይለት ጥሩ ነው ባይኔ። ሰዎች ለገንዘብ ብለው የቅርብ ዘመዶቻቸውን ማሳልፎ ይሰጣሉ።
ለዛሬ የሚሆን ማደሪያ ክፍል አላችሁ? እሺ በአንድ ሰዓት ውስጥ እንደርሳለን። እንገናኛለን። ዚያካቢ ክላስ ይችላል። ይጂና ረፈው ከዛረፍት ሲሰማሽ ወደስ እሺ በጣም ደግሞ አይ አይ ሆነ ለምን ወንጀል ማለት እንደዛ ማድረጉ ለማንም አይጠቅም። እስካሁን ድረስ ምንም ነገር አልበላሽ። እሺ ቢያንስ ሾርባ ነገር ጠጭ፣ ሆነ ነገር መቅመስ አለብሽ። እና ቆይ አሁን አልጠጣም ይያልሽ ነው ማለት ነው? ወንድሜ መምጣት ትችላለህ? አቤት አለቃ። እባክህ ይሄንን ውሰድና ሁለት የምስር ሾርባ አምጣልኝ። ይሄ ትንሽ ቀዝቅዟል ግን እንዳትደፈው፣ ውጭ ላይ ውሾች አይቻሉ። ስለዚህ ዳቦ አድርግበትና እባክህ ሁሉንም ለነሱ ስጣቸው፣ ደስ ይላቸዋል። እሺ አለቃ። ስማኝ ይሄንን ቀዝቃዛ ሾርባ አንሳና ለወንድሜና ለቆንጆ ጓደኛው የምስር ሾርባ አምጣላቸው። ደሞ ጥሩ አርጋ አሰራላቸው። መልካም ማዲውንላችሁ። በጣም እናመሰግናለን። እናመሰግናለን። የምስር ሾርባ? አዎ ምን ነው? ሌላ አይነት ሾርባ ይሻልሽ ነበር እንዴ? ሌላ ነገር ልዝስ? አይ ችግር የለውም፣ የምስር ይሻላል። ያው እኔ ላንተ ብዬ ነው እሙት። አይ እኔም ተመሳሳይ ነገር እበላለሁ። ምን ነው ለምንድን ነው እሙት? ምንም። አመሰግናለሁ። እናመሰግናለን። እሙት ቶሎ ሾርባችንን ጠጣና አንተም ወደዛ ትሄዳለህ። እሺ እባክሽ በለኝ። የት ነው የምሄደው ጀረ? በዚህ ብቻሽን ጥየሻል። እናትሽ ሜራል እስከሚሻላት ድረስ ከጎንሽ አለኝ። እሺ ምንም በሚል ቃል መስማት አልፈልግም። ቺናር እንደዛ ከሆነ በጣም ብዙ ጊዜ ማቃጠላችን ነው። ስለዚህ መሄድ አለብህ። ሂድና ያንን ሰው ይፈልገው። የእናቴን ጉዳይ ማጣራት አለብህ። ጉልጀሱን እየተከታተለች አንቺ ጉልጀና ታምኛት? አምናታለሁ። ግን ማናቸውም የቺናር ይልማዝን ያህል አይሆኑም፣ በእሱ እርግጠኛ ነኝ። ስለዚህ ሂድና አንተን ፈልገው። አንተ በለመድከውና በምትወደው መንገድ ሂደህ አግኘው። ግን ብቻሽን መሆንሽ ደህና ትሆኛለሽ? ምንም አልሆንም። እባክህ ሂድና ሰውየውን ፈልገው። እሺ ግን ለኡማይ ደውላታለሁ፣ እሷ እዚህ ትመጣለች። እሺ እሷ ብቻሽን አትተውሽ። በዛ ላይ እነዚህ ሁለት ሾርባዎችም አይባክም። እሺ ስማማለሽ? አዎ ስማማለሁ። እሺ ጥሩ። እንግዲያውስ አሳውቅሻለሁ። እሺ ጂኒ ሃል ብዙ ሰዓት ፈጀሽ እኮ ነው። ወይም አይደለም በይን፣ ተመረዛ ነው አይደለም፣ ንገሪኝ ጂኒ ሃል።
ይኸውልሽ አንቺ ልጅ ሰላም ሰላም እናቴ ነቅታለች እንዴ ቆይ ልጠይቅ ሄሎ ወይዘሮ ሜራህል ነቅታለች እሺ እስካሁን አልነቃችም አዝናለሁ እሺ አመሰግናለሁ ምንም ማለት ይቅርታ ድምጽን ከፍ ማድረግ ትችያለሽ? ያ አቶ ኢብራሂም ልጅ ኦትኩ ዮሮኮግሉ በጥይት ተገድሏል። የነዚህን ሰዎች ስም ጽፈሻጂ በቅርቡ ስለነዚህ ስሞች መስማትሽ አይቀርም። ይሄን ነገር እንድናገር ለመነኝና ይገፋፋኝ ደግሞ እሱ ራሱ ኦሙት ዮሮኮግሉ ነው። በጣም ጥሩ ሰዎች ናቸው ለመብታቸው እየተሟገቱ ነው ያሉት። ግን በራሳቸው መብታቸውን ለማስከበር ግድ ሆኖባል። ጄረን በሂደት ደሚረን እና እንደ ደሚር ያሉ ሰዎችን ማንነት ያጋልጥ። ደህና ነሽ? አሁን ማለት የምችለው ነገር አመሰግናለሁ። ኮሚሽነር ሻቅራቢው ሰውዬ ታውቋል። ስሙ ኢስማኤል ይባላል። እሺ ሊላስ ምንም አይነት መረጃ የለም? አድራሻው ተገኝቷል። የቀድሞ መስሪያ ቤት አድራሻው እንደዛው። ስለ እውነተኛነቱ ማረጋገጫ ግን ይለኝ። አይ በእርግጠኝነት አስተኛ ነው። ለማንኛውም እሺ በቃ ምንም ችግር የለም። ይሄን ሰውዬ የገባበት ጉድጓድ ገብተን እናገኘዋለን ራስህ። እሺ አዲስ ነገር ካለ አሳውቅሻለሁ። አይ እኔ እመጣለሁ። በየአቅጣጫው እንሄዳለን። ና ሄሎ አሊ እንዴት ነህ? ወንድሜ ሰውየው ስም ኢስማኤል ይባላል። ጉርጂ 3 የተለያዩ ቡድኖችን አዋቅራ ለፈለጋ ወጣለች። የሄዱበትን ቦታ አግኝተናል። አድራሻውን እልክላለሁ። አያስፈልግም። ስማኝ ይሄን ብቻ ንገረኝ። የሐሰተኛ መረጃ ሰነድ መስራት የሚችል ግን በእድሜ የሚበልጥ ሰው ታውቃለህ? ከኔ በላይ ጎበዝና ከኔ በእድሜ የሚበልጥ ሰው እሽሪስ የሚባል ሰው አለ። እና በደንብ ታውቀዋለህ? እናውቀዋለን። የቀድሞ የኔ አስተማሪ ነው። እና ችግር አለው? አረ ምንም ችግር የለውም። ሐሳብ አይገርም። ማለቴ የተማሪና ያስተማሪ ፉክክር ብለህ ልጠራው ትችላለህ። አሁን ስራዬ ይሄ ነው። አባቴ እሽሪስ ብዬ ነው የምልህ። የኢስማኤልን ፎቶ አልቀለም። በምን ስም አዲስ ማስረጃ እንደምሰራና ትክክለኛ ማንነቱን አጣርቼ እነግርሃለሁ። እሱን እየፈለከው ነው አይደል? አዎ ትክክል ነው ወንድሜ። እንገናኛለን። እሺ እኔ ላይ ጣለው። ራስን ጠብቅ። ሁሉንም ሰላም በለልኝ። እሺ እንገናኛለን። እሺ በቃ። እሺ። ሉናም ከእናንተ ጋር ተሰራ እንደነበር ታውቂ ነበር? ይሄን ነገር ወንድሜ እሙት ብቻ ነበር የሚያውቀው። ግን የሉና ልጅ አባት ማሂር መሆኑን ሳውቅ በጣም ነበር የደነገጥኩት። ምን? ወይ በጣም ይቅርታ አድርጊልኝ ጀረሚ። ይቅርታ አላወቅሽም ነበር አይደል? መናገር አልነበረብኝም ነበር። በጣም ይቅርታ። አሁን ላይ ብዙ ማወቅ ያልነበረብኝ እውነታዎች በማወቄ በአንድ ጊዜ አሁን ላይ እኔንም ግራ እያጋባኝ ነው ያለው። ምን ማሰብ እንዳለብኝ፣ ምን ሊሰማኝ እንደሚገባ፣ ማንን ማመን እንዳለብኝ ግራ ገብቶኛል። ጄረን እኔን ማመን ትችያለሽ? የእውነቴን ነው። እኔን ልትረጅኝ የሚችው ብቸኛዋ ሰው አንቺ ነሽ። አንቺ መቼም ልታፈቅሪው ከማይገባ ሰው ጋር ፍቅር ውስጥ ገብተሻል። እውልሽ አንዳንድ ነገሮች በቃላት መባል የማይችሉ ነገሮች ናቸው እና መናገር ማይጠበቅብሽም ሁሉንም ነገር ረዳሻል። ግን እባክሽ ለምንሽ ወንድም ያትዘኝበት
ምንም ነገር ካንቺ የሚደብቅሽ ከሆነ በቂ ምክንያት ቢኖረው ነው እሺ? እሺ የሰዎቹንና የካሜራዎቹን ጉዳይ ምን አደረክ? ጨርሻለሁ። ለአንተ በጣም ምርጥ የሆነ መረጃ ፈልፋይ ከአሜሪካ አምጥቻለሁ። በስራው በጣም ጎበዝ ነው እና እንደተጨመረ እንደማያስተውቅ ተናግሯል። ያ ማለት ያ ሰው የዛን ቀን ነበር ያረፈው ማለት ነው። እንደዛ ከሆነ ተስፋ አደርጋለሁ። የፖሊስ ጣቢያውን ሰውዬ ምን አደረክ? አንድ የሚያግዘኝ ደንበኛ አለኝ። እሱን አናግሬው ነበር። እድሜ ለሱ ምንም አይነት ችግር ሲገጥመን እሱን ነው የምጠይቀው። ሁሉንም ነገር ይጨርስልኛል። ደንበኛ ማለት ቆይ ቀጽል ስሙን ግን በጣም ብዙ ሰው ያውቀዋል። ወሳኝ ሰዎችን ያውቃል። ጥሩ እንግዲያው ስኔን ማስተውቀኝ ምናልባት ያስፈልገኝ ይችላል። መቴ በሁሉም ነገር እየተጣደፍክ ትንሽ ረጋ በል። አንተ ወዲያው መሪውን ይዘ ነዳጅ ረግጣ መሄድን የምትፈልገው ሳታስበው ልትጋጭ ትችላለህ። በነገራችን ላይ ይሄ አልኩ ሰውዬ አንዳንድ መረጃዎችን ማጣርቶ ነበር። ምርመራው እየተንቀራፈፈ እናት ተመረዛ ነው አይደለም የሚለውን እያጣሩ ነው። እሺ ያ ደሞ ለኛ ጥሩ ነው። ለኛ አሪፍ ነው እንጠቀምበታለን። ምን ነው ግን ትናንት እናቴ ድራማ እንዴት ነበር? ቆይ ጉቨን ወዲያው ነው የማነው? ከንም ለመደበቅ እየሞከረኩ ነው። ማለቴ ልጁ በጣም ጥሩ ልጅ ነው። እውነት ለመናገር በጣም ነው ያሳዘነኝ አባይ። ሰይጣን መለፍለፍን አቆምሽ። ካሁን በኋላ የምትናገረውን ነገር እየተጠነቀቅ አፍን ትዘጋለህ። አሁን ወደ ቤት ሄደና ልብስህን ቀይረ ወደ ፍርድ ቤት ነው። እሺ በለኒ ሻቅራብን ሰውዬ ማግኘት አልቻለም። ሲያናድድ ምን አይነት ነገር ነው? በእናትህ ያስመረዛት ማንንም ይሁን ማን ሰውዬውን በደንብ ነው የደበቀው። ማን እንደሆነ እኮ አውቀናል ራስህ። አሁን እኮ ስሙን ብቻ ነው ያላወቅነው። ሲያናድድ አሁን ማስረጃ ያስፈልጋል። ማስረጃ አሊ እርግጠኛ ነህ ትክክለኛው አድራሻ ላይ ነው ያለሁት? አዎ ትክክለኛው ቦታ ላይ ነው ያለነው። ስደተኞች ወደዚህ ቦታ እንዲመጡ ነው የተደረጉት። ሰውየው ከሶፊያ ጋር ከነዚህ ስደተኞች ጋር ወደዚህ መጥቶ ነው የሚሆነው። ትክክለኛው መረጃ ነው እመነኝ። እሺ ሰውየው ነው ይቷል። ለጉልጄ ወደዚህ እንድትመጣ ነገራት አፍጥነው። እሺ እሺ አቤት አሊ። ቺናር ሰውየውን አግኝቶታል። አድራሻውን እልክላችኋለሁ። ቆይ ምን ይያልክ ነው? እሺ እሺ አሁን ነው ያዋል። ምንድን ነው የተፈጠረው? ሰውየው ተገኝቷል። አግኝተናል ራሴት። አድራሻውን ልኮልናል። አዎ እንግዲያው ስንፈጠ ቀጥታ ሄድና በዚህ ጋር ተጣጣፋል። አፍጥነው ራሴት አፍጥነው። ጠበቃ
እንድናወራ ብቻ ነበር እሺ አንድ አዳምጠኝ ተደብቀ በቆየ ቁጥር ነገሮች ላንተ በጣም እየከበዱ ነው የሚመጡት። በጉ መሰረት ነው የኔ ምለ በፍጥነት ከዚህ መሄድ አለብህ። አንተ የምትሰራለት ሰው ከዚህ ሊያድን አይችልም። በደንብ አዳምጠኝ። ከዚህ በፍጹም አታመልጥም። አንተ ሰውዬ ትሰማኛለህ? በፍጥነት ብንገናኝ ይሻላል። እሺ? ስማኝ፣ ፖሊሶች እየመጡ ነው። ከዚህ ወጥተህ ሕይወትህን አድን። ትንሽ ቅጣት ብታገኝ ነው። እንግዲህ እሺ፣ እኔን ማግኘት አልፈለክም። ይሁን።
ሲያበሳጭ። እሺ በል ንገረኝ ንገረኝ ተናገር። ለምንድን ነው ሴትዮዋን የመረስካት? ለኔ ብስ ነግረኝ ይሻላል። ንገረኝ እንጂ አፈ እሺ እሺ ጀን ሰጣለሁ። ጥሩ ሐሳብ ፋቲ ሁሰደው በለያዘው አፍተና ጀመርም ነግረህ ነበር የምሬን ነው። ምንድነው ቺና በስተመጨረሻም ፖሊስ ለመሆን ወሰንክ እንዴ? ምን ማለት ይችላልው ኮሚሽነር? ምን መሰለሽ ላንቺ ያለኝ አድናቆት አንዳንዴ ሞያይ እንድቀይር ገፋፋኝ። ታው እንጂ አው ባንድ ይሄ ስራ የስልክ ቁጥሬ ነው። ይሄ የግል ቁጥሬ ነው። በእንደዚህ አይነት ሁኔታ ውስጥ ስራና የግል ህይወትን አለማገናኘት ጥሩ ይመስለኛል። እንደምታዩ ማለት ነው። እኔ ጋር ያለው ቁጥሬ የትኛው ይሁን? በሞከር ትፈልጋለሽ? ለዳቡን እንዴ? እ? ውሃ ጠምጥሃል? ከሰውዬዎቹስ አይደለም ያገኘሽ? ቺናር ንጹህ ነው ምንም አታስብ። እውነቴን ነው የምልህ፣ አንዳንዴ በጣም ነው የምታስገርመኝ። የምሬን ነው። እኔ አላምንም ይሄን ያክል አስገርምሻለሁ። ደስ ይላል። ለማንኛውም አመሰግናለሁ። ሰውየው ቢያመልጥ ከባድ ይሆንብን ነበር። ባያዝ ኖሮ አለቀይ ምንም ነገር እንዳላደርግ ያግደኝ ነበር። በእርግጥ ልክ ነሽ ኮሚሽነር። እንግዲያውስ ስልክሽን የሚጠብቅ ይሆናል። ቺና በድጋሚ የደንበኛ ተቃራኒ ሆነህ እየሰራህ ነው። በዚሁ ከቀጠልክ ራስህን አስቸጋሪ ሁኔታ ውስጥ ልትከት ትችላለህ። እንድታውቀው ይቅርታ። ግን ራሴ እንዴት ማዳን እንዳለብኝ በደንብ አውቅ። መልካም ቀን ይሁንልሽ። እሱ ነው ቃል።